يسوس كريستوس بدبر زيت ترارا لي هونو نجر مزعتون داستمارة يمين نجر بسامنتنو يهننم يتوب أرثوذكس توادو بيتكريستيان دبر زيت ستل سيامي بمستد بتلايو هيمانو تاي كوانيوش تاكب روالج دبر زيت جيتاچنن مزعت يمن ناس وبتنو جيتاچن مراني تاچن يسوس كريستوس بزي بماتيوس ونجيل مرا فيارات لي بدبر زيت ترارا بهاجر إسرائيل ونتجنيو بدبر زيت ترارا سيامم تعطوا ملكت من دنا وبلاو دك أما زامور تطيق أو تنبرا رسوم إيه سلام أم تعطوا يطلع يوم ملكت وش بوازي ما عندهم مكان وانو نزي كانوا ونو تكونوا ولا يسوم أم تعطن دمي هون على ما تقلل دمي هون بدبر زي ترارا على زال هون سلاس تمارتشو بيتا كريستيان كزام من نسات دبر زي تيميل سيامي ستوالج بميجلت أم بزيانو بلا بيتا كريستيان تامنا لج يمدر ما أكل بمونو مكنيات يسون مسأة هي متعصب بيتناو. بيتكريستيان يسوس كريستوس ندموت النعدة تنساس تستمر عندهم بيسوس يانك الافوت غزابير كرسوغار يامت أتشوال تبلو بتهلاكو كردوس مسأة تتسبوالنا يتوب أرثوذكس توادو بيتكريستيان اللتون بزمارينا بمسكانا تاكبرو عالج. يمم جون ساعة هي ميوك اللام راسوم نغرونال كسو بكر كغزابير بكر ليوك اميشي للم جن ملكتو تشالو كزي ملكتو تشبه من ساعة بيتكريستيان ጌታችን በዘመነ ዮሐንስ መጋቢት 29 ቀን በዕለተ እሁድ ይመጣል ብላ ታስባለች አጋጣሚ ሆኖ ይሄ ዘመኑ ዘመነ ዮሐንስ ነው ዕለቱ እሁድ ነው መጋቢት 29ም ነው የዋለው ቀኑም እና በተለየ ሁኔታ የምታዩ ወር ነው ይሄኛው ወር ማለት ነው ይሄ ይመጣል የምትልበት ቀን እንዲህ ባለው ቀን ስለሆነ ቤተክርስቲያን የምትጠብቀው ተስፋ የምታደርገው በዚህ ምክንያት ነው የምታከብረው ለአሁን በዚህ በአብይ ጾም ስርዓተ ማህሌት የለም የሰባተ ነግህ ይደረሳል የሰዓታት ይቆማል ከበሮ አይመታም አሁን ግን በተለየ መንገድ ደብረ ዘይትን በስርዓተ ማህሌት ነው ቤተክርስቲያን የምታከብረው ቅዱስ ያሬድ ካዜማቸው ነገረ ምጽአቱን ከሚያሳውሱ ነገረ ምጽአቱን ከሚያሳዩ ዝማሪዎች እየዘመረች በከበሮ በልልታ ለሊቱን የምታሳልፍበት ልዩ በዓል ነው ማለት ነው በእምነቱ አስተምሮ መሰረት ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ስምዖን ጴጥሮስ ያዕቆብና ዮሐንስ እንድርያስን ጨምሮ ወደ እርሱ ቀርበው ነገረን ይሄ መቼ ይሆናል በማለት ጥያቄ መጠየቃቸው ይነገራል ጥያቄውም ያለም መጨረሻውና የመምጣቱ ምልክት ምንድነው የሚል ነበር ኢየሱስ ክርስቶስም የማይቀረውን ያለም ፍጻሜና አስቀድሞ የሚፈጸሙ ምልክቶችን አስረድቷቸዋል ይላሉ የእምነቱ አባቶች አንዱ ወንድም በወንድሙ ላይ ይነሳል ወንድም በወንድሙ ላይ ይነሳል ማለት በጦርነት ብቻ አይደለም ከወንድም ልብ ፍቅር ይሰደዳል እና በባዕድነት መልክ መታየት ይመጣል ቤተክርስቲያን ደግሞ ከተለያዩ ዓለማት የዘር ቀለም ቋንቋ ሳይለያቸው በጥምቀት ከቤተክርስቲያን ማህፀን የተወለዱ ሁሉ በክርስቶስ አካል ውስጥ ብልቶች ሆነው የሚኖሩ ናቸው ስለዚህ ወንድሞቻችን እህቶቻችን ልክ እንደ ሰውነታችን የኛ ብልቶች ናቸው ሲታመሙ የሴሎቻችን ሲታመሙ ሌሎች ሴሎች ርብርብ እንደሚያደርጉን ለማከም አንድ አካባቢያችን ሲቆስል ርብርብ እንደሚደረግ በሴሎች አማካኝነት ልክም እንደዚህ ባለ ወንድማዊና ሃይማኖታዊ ፍቅር ሌሎችን መጠበቅ ማከም የወደቁትን ማንሳትና መውደድ ክርስቶስ ለቤተክርስቲያን ያደረገውን ፍቅር በሌሎች ወንድሞች በኩል ያሳዩ መኖርን ታስተምራለች አንዱ ፍቅር የሚቀዘቅዝበት ዘመን ነው ይሄንን ምመናን አስተውለው ፍቅር በሚቀዘቅዝበት ዘመን መመራቸው ክርስቶስ የተናገረውን አስተውሰው ወደ ፍቅር ራሳቸውን መመለስ ይጠበቅባቸዋል ለምመናኑ ከዘመኑ ሁኔታ አንጻር በመጽሐፍት የተጠቀሱ የትንቢት ምልክቶችን ከተግባራዊ የዓለም ክዋኔዎች አንጻር በማገናዘብ ቤተክርስቲያን ታስተምራለች ክርስቶስ የተናገረውን አስተውሰው ወደ ፍቅር ራሳቸውን መመለስ ይጠበቅባቸዋል የመጀመሪያው እሱ ነው ፍቅር የሌለው ንጽህና ቅድስናንም ገንዘብ ማድረግ አይችልም ንጽህናና ቅድስና የጉልበት ስራ አይደለም ጸጋ ነው ከእግዚአብሔር የምናገኘው ነው በእርሱ ጸጋ አማካኝነት እኛ ደግሞ በፈቃዳችን የምንፈጽመው ነው ያንን ለማድረግ መጀመሪያ በፍቅር መሻለን በጣም አስፈላጊ ነው ሰዎች ይህንን ዓለማችን እንዲህ በታወከችበት ዘመን ጥላቻ በጣም በነገሰበት ዘመን ሰው የአውሬ መልክ ገንዘብ ባደረገበት ዘመን ክርስቶስን የምትጠብቅ ምእመን ራሷን ከዚህ አርቃ ከጥላቻ አርቃ በፍቅር ተሸልማ ራሷን ለዚህ አዘጋጅታ መኖር አለባት ሌላው ደግሞ ክርስቶስ ያዘዛቸው አሉ በአስርቱ ትእዛዛት የተቀመጡ አሉ ልናደርጋቸው የሚገቡ ልንተዋቸው የሚገቡ አሉ ልናደርጋቸው የሚገቡትን እያደረግን ልንተዋቸው የሚገቡትን እየተውን ተዘጋጅተን መኖር እንደሚጠበቅብን የቤተክርስቲያን ሁል ጊዜ ትምህርት ነው አቤት ሲጠሩት አካል ቅዱሳን መልካም የሰ